ክብር ለኢየሱስ ይሁን። ለነበረው ለአምልኮ ጊዜ ያምላካችን ስም ይባረክ። ፍጹም የእግዚአብሔር መገኘት ነበር። ክብር ለኢየሱስ ይሁን። እግዚአብሔር በዚህ ቤት ይመለካል። እግዚአብሔር በዚህ ቤት ቋጠሮን ይፈታል። እግዚአብሔር በዚህ ቤት ቀንበርን ይሰብራል። እኔ የመጣሁት ከቡራዩ ከተማ ነው። ስሜ አድማስ ዋይሉ ይባላል። ለሶስት ሳምንት ያለማቋረጥ ከፍተኛ ህመም ስታመም ነበር። አምስት ጊዜ ቀያይሬ የተለያየ ክሊኒክ ሄጄ ታክም ያለው ምንም መፍትሄ ግን ማግኘት አልቻልኩም። በጣም እየባሰ እየጠነከረብኝ ነው የመጣው። ስመረመር ሙሉ ምርመራ ነው ማደርገው። አኪሞች የምርመራውን ውጤት አይተው ምንም የለብህም ኢቭን አለርጂክ እንኳን የለብህም ምንድነው አድማሱ ያንተ ነገር ይላሉ። እኔ ደግሞ በውስጤ እንግዲህ ጣላት አስደብቆት ይሆናል ብዬ ነው የምተረጉመው። እንደዛ በርግጥ ማለት አልነበረብኝም። ክብር ለኢየሱስ ይሁን። እንደዛ ሲመላለስ መርፌ በጄ ይሰጡኛል፣ በሁለቱም እጅክ እንደ ላይ ይሰጡኛል፣ ግራጉኔ ላይ በዚህ በኩል ይሰጡኛል። እጅግ በጣም እንደ ሰዓት ነው የሚያቃጥለኝ። መተኛት አልችልም። ይያለ ግራጁዋሊ ደሞ አቅሜ ይያለቀ አቅሜን እየበላ መጣ። መንቀሳቀስ እስከማልችል ድረስ መጨረሻ ላይ እኛ ቤት አኖይንቲንግ ቲቪ እንከታተላለን። በተለይ ባለቤቴ ሁሌ ታለች አየችና አድማሱ እዛ መሄድ አለብህ፣ እዛ ካልሄድክ ሐኪም ቤት በመመላለስ አንተ አትድንም፣ እንዲህ ከሆነ እኛንም ትተህ ልትሄድ ነው፣ አሁን አንተ ቀጥታ እዛ መሄድ አለብህ ብላ ትወስናለች። ለእህቷም ደግሞ እዚህ አቃሊቲ ላይ ስላል አለችና እዛም ትደውላለች። እህቷ ወደዚህ ደውላ ለኔ ገስታውስ ትይዝልኛለች። ያለፈው አርብ ማለት ነው በቀደም እንደምንም አንድ ወንድም አለ ከኔ ጋር እዚህ ከሱ ጋር ተያይዘን መተን አርብ ከ9 ሰዓት ጀምሮ እስከ 11 ሰዓት እዚህ ካሉ ሴት አገልጋዮች ጋር ጥሩ መነቃቃት ጊዜ ነበርን። በዛን ሰዓት ደግሞ ያ ህመም እርግጠኛ ነኝ ሄደልኝ፣ በተወሰነ መልኩ ሄደልኝ። ድኛለሁ ብዬ ደስ ብሎኝ እዚው እራት በልተን መኝታ ክፍል ገባው። ከገባው በኋላ ግን ማደር አልቻልኩም። በቃ አቅሜ ቶታሊ አለቀ። ካልደገፉኝ ካልያዙኝ መቆም አልችልም። ጌታ ሆይ አለቀስኩኝ። ልጆች 3 ልጆች አሉኝ። ልጆቼን በትኜ አንድ ነገር ሳላደርግላቸው ልሞት ነው። ስተኛ ጥቁር ለብሶ ነው የሚመጣ እኔ ጋ። መሞቴ ነው አልኩ። በቃ መሞቴ ነው። መጥቶ እጄን ይዘኛል። እጄን ሲዘኝ እኔ እጄን እከለክላለሁ። ለወንድሜ አሁን ከኔ ጋር ላለውም ደግሞ ነግረዋለሁ። እሱ ደግሞ ተነስቶ ይጸልያል። ግን እንደዛ አቅሜ ቶታሊ አለቀ። እዚህ ወንበር ላይ መቀመጥም አቃተኝ። እዛች ጋር አነጠፉልኝ። ከዚህ ሰዓቱ ደርሶ ጧት ቅዳሜ ማለዳ የእግዚአብሔር ሰው ነቢይ ጋር ሊወስዱኝ፣ ጌታ ይባርከው ጸጋውን ያብዛለት፣ እዛ መድረስ አልቻልኩም። እንደምንም ለራሳቸው ጉዳይ የመጡ ወገኖች ከዚህ ይዘውኝ በዚህ ይዘውኝ እንደምንም ሳቸው ቢሮ ከገባ በኋላ ምንድነው የሆንከው አድማሱ? አመመኝ። ምን ያህል ጊዜ ሆነዋል? 3 ሳምንት። አስደግመውብህ ነው፣ በሽታ አይደለም። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። አኪሞችም ሙሉ ምርመራ ደጋግሜ አድርጌ በሽታ የለብህም ነው የሚሉኝ። ሳቸው ጋር ከመጣሁም አስደግመውብህ ነው፣ 6 ጊዜ ደጋግመው በ40 ሺህ ብር አስደገሙብህ። አይሞትም እንዴ ይልሃል። ስሙን ጠርቶ ባለቤቱንም ጭምር ማለት ነው። እግዚአብሔር ይባርከው። ምንም አላደረኩትም። ሰላምታ አለን። አብረን አንድ አይነት ስራ ላይ ነው የምንሰራው። ግን አይሞትም እንዴ ይላል። የሱን አልበላም የኔን አይበላም። ለምን እንዳደረገ እሱ ነው የሚያውቀው።
በዓለም ያለ ሰው ያው ይሄው ነው ስራቸው እና እኔ ድላን ነው ብዬም አልጠበቅኩም አሁን ይመታል ወዲያውኑ ከገሰጹልኝ በኋላ እምነሳል መሰለኝም እንደወሰዱኝ ነው ራሴን እየጠብቀው ተነስ ባል ስነሳ ለካኔ ጉልበቴ ተመልሷል ክብር ለኢየሱስ ይሁን ለጌታ ለኢየሱስ ክርስቶስ ክብር እንደው ለካኔ እንደድሮ ምንም ማድረግ የምችል አቅም ከላይ ከአርያም እግዚአብሔር በነብይ በኩል ለካ ሰጥቶኛል ጉልበቴን መልሶታል እንደገና እግዚአብሔር ህይወቴን ሰርቶታል እግዚአብሔር እዚህ ቤት ነው ህመሜን ሞቴን የቀበረልኝ ለኔ የደረሰ ጌታ ይድረስልኝና ጨብጨቡ እስቲ ስሙኝ የተወደዳችሁ የእግዚአብሔር ቤተሰቦች ይሄ ሰው የታገር ነበር የመጣው ቡራዩ ቡራዩ ውስጥ በመንግስት ቦታ ተሰጥቶት ትልቅ ቦታ ላይ የሚሰራ ሰው ነው እሱ ስላልተናገረ የማልናገርም ዋናው ነገር ስሙኝ አብሮት የነበረ ሰው ነበር ይሄ ሰው ለሶስት አመት መምተነኛ እንደነበረ ነግሯቸዋል ያልሄደበት ሆስፒታል የለም ሆስፒታሎች ሁሉ በጣም በሚያስደንቅ ሁኔታ መድኃኒት ይሰጡታል በሽታውን ግን ሊያገኙለት አልቻሉም አንገቱ ትዝ ይለኛል ወደ ቀኝን ማንሳት አይችልም እና ረጅም ሰዓት ያቃስት ነበር ገስታውስ ውስጥ ያሉ ሰዎች ያለ ተራው ማቃሰቱን ህመሙን ስለያዩ አንደኛ አረጋው አይደል አንደኛ ተራ ያልነበረም ያለ ተራው ነው ይገባ ተራ ሰጥቶት ምክንያቱም መቀመጥ አይችልም በጣም ነው የሚያቃስተው ኢንፋክት የዛን ቀን ባይጸለይለት ሎሮ የመጨረሻው ቀን ነበር የሚሞትበት ቀን ባለ ስልጣን ግን ሰይጣን ባለ ስልጣን ሆነ ተራ ሰው ሆነ ወንድ ሆነ ሴት ሆነ ጀግና ሆነ ምንም አይደለም በላብራቶሪም ፈጽሞስ የቀበረው ነገር አይገኝም ገና እንደ ተቀመጠ እግዚአብሔር መንፈስ ይሄኮ በሽታ አይደለም አለኝ ይሄ ድግምት ነው የደጋሚውን ሰው ስም ከነ ቤተሰቡ ነገረኝ ስነግረው እዛው አንድ ቢሮ ውስጥ አብሮ ያሉ ናቸው የተደገመው 40 ሺህ ብር ነው መንፈሱ ከላዩ ላይ ጮሆ ወደ ኋላ ጥሎት ሲወጣ ተነስቆም ሲባል መጀመሪያ ተደጋግፎ የመጣው ገስታውሶቹ ሁሉ እዚ ከፍተኛ ጩኸት ጮሆ ነበር እንደው እኔ ቦታው ላይ ስላልነበራችሁ ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜን ቦታው ላይ ስላልነበራችሁ ብዙ አይገባችሁም እንግዲህ ወንድማችንም ነግሯቸዋል እንዴው ትንሽ ምስሉን ለማስቀመጥ ሞክር ያለው ግን የግል አገልግሎት ላይ እንደምታቁት ቪዲዮ የለም የግል አገልግሎት የግል ስለሆነ ቢኖር ኖር ደስ ይለኛል ማየት እንድትችሉ በነገራችን ላይ ቪዲዮችን እናስቀምጣው ለሰዎች የኢየሱስ ክርስቶስ አዳኝነትና ታላቅነት እንዲታወቅ ነው ዓለም ሁሉ አዳኝነቱን እንዲያውቅ ነው እንጂ የሶፊት የማስቀረት ፍላጎት ኖሮን አይደለም የሆነ ሆኖ ግን ይህ የምታዩት ሰው ከሙታን የተነሳ ሰው ነው ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔር አምላክ የተባረከ ይሁን ትንሣኤ የሆነለት ሰው ነው ለኔም ራሱ አንዳንድ ጊዜ ይደንቀኛል እንዴት እንደሆነ አላቅም ብቻ ግን ኢየሱስ ህዝቡን እየፈታ ነው ለጌታ ግን ክብር ስጡ እናንተ ኢየሱስ ክርስቶስ ይባረክ ክብር ሁሉ ለጌታ ይሁን እርግጠኛ ነኝ በዚህ ቀን ወንድማችን አድማሱ ገስታውስ ውስጥ በነበረ ጊዜ ያያችሁት ሰዎች ቤታችሁ ቁጭ ብላችሁ ለዓለም ሁሉ ምስክርነት የሚሰጥበት ይህ ትልቅ ታምራት አይታችኋል እግዚአብሔርን በቤታችሁ አመስግኑ እስኪ አንድ ጊዜ እጆቻችሁ እኔ አልጠገብኩም ለጌታ ክብር እንዴት እንደሚሰጥ የሚያቅሰው ካለ ከዚህ በላይ ከፍ ያርገው ወንድሜ
እግዚአብሔር ሲናገር ለልጆችህና ለባለቤትህ ትኖራለህ እንደውም የልጆችህን ገና ልጆች ታያለህ ያለ አሜን ይስ አይደለም አዎ እግዚአብሔር ይባረክ ይሄው ዛሬ ቆመሃል አሜን የደጋሚዎችን ድግምት እጆቻችሁን አንሱ ዛሬ ወደ መጣበት መልሻለሁ አሜን ይሄው አልስ አሜን አሜናችሁ ልክ አይደለም ዛሬ አሜን እኔ ያልኩት በእናንተ ላይ የተደገመውን ድግምት የላከው ያ ደጋሚ ዛሬ የእናንተ ድግምት ወደ ራሱ ይመለስበታል አሜን አሜን ክብር ለጌታ ይሁን እኔ እንደ ሰው ሳስብ አድማሱን እንደገና እንደዚህ ማየት ለኔ ራሱ እንግዳ ነው እንደ ነብይ ሳስብ ግን ለእግዚአብሔር ሁሉ ይቻላል አሜን እስቲ ለጌታ ለኢየሱስ ክርስቶስ ክብር ስጡ ሃሌሉያ እግዚአብሔር የተመሰገነ ይሁን ወንድም አድሜ ዛሬ ቆመሃል አሜን ስራውን ሁሉ ትሰራለህ አሜን ጣላቶች የሚጠባበቁ ጉድጓዱን የሚጠባበቁ ከስረዋል አሜን መልእክት ካለዛ ካሜራ ላይ ያያየህ መሃል ለመሃል ለዓለም ህዝብ ሁሉ ለሚሰቃዩ በተለያየ ነገር ምክንያቱም እኔ ሁሉ ጊዜ እናገራለሁ የሰዎች የበሽታ ጽር በሆነ ምክንያት የመጣ ጉዳይ አይደለም ነገር አለው ምንጭ አለው ምንጩን ከተናገረ ጌታ በሽታው መነሳቱ አይቀርም አሜን ዛሬ ያንድ ሰውን በሽታ ከምንጩ ያደርቅለታል አሜን እስኪ ጮክ በሉና አሜን በሉ አሜን እስኪ መልእክትህን እንስማ እዚህ ላለነውም ለዓለም ህዝብ ሁሉ ኢየሱስ ጌታ ነው አሜን እዚህ ዛሬ አብረላለን ለወገኖቼ የያዛችሁትን ጥያቄ ይዛችሁ ለመጣችሁት እኔ ዳስሼ አይቼዋለሁ በርግጥ የተፈታተናችሁ የተቋቋማችሁ ያስጨነቃችሁ ነገር በዚህ ቤት ይቀበራል እመኑ እንደ አንድ እግዚአብሔር ሰው ክርስቶስን እንደሚያመልክ ሰው ነገራችሁ በዚህ ቤት ይቀበራል ይዛችሁ የመጣችሁትን ይዛችሁ አትሄዱ ይህንን የምትከታተሉም በዚህ ቤት መዳን አለ የትኛውም ችግር ይሁን የትኛውም ቀንበር ይሁን የትኛውም ጥያቄ ይሁን የትኛውም እንቆቅልሽ ይሁን ለሰው የማይቻል ለእግዚአብሔር ይቻላል እግዚአብሔር በዚህ ቤት ሆኖ ጥያቄን ይመልሳል እግዚአብሔር በዚህ ቤት ሆኖ እንቆቅልሽን ይፈታል እግዚአብሔር በዚህ ቤት ሆኖ ቀንበርን ይሰብራል እግዚአብሔር በሙላት በዚህ ቤት አለ ኑ ትፈታላችሁ ኑ ከሸክማችሁ ታርፋላችሁ እግዚአብሔር ይባርካችሁ ሃሌሉያ ኢየሱስ ይባረክ ወንድሜ ያ አንተን ተሸክሙ የገባው ሰው የታለ ምን ነው እንደው እየሮጠ ቢመጣ ይሄ ሰው ና እየሮጥ ካንተ አጨብጭቡልን ለዚህ ሰው ባካችሁ ወንድሜ ዘመዱ ነው አይደለም በጌታው ወንድሜ ነው በጌታው ወንድም ነው yes እንደው የነበረውን ነገር ባጭሩ አንድ ደቂቃ ሰጣሃለሁ እንዴት አይነት ህመም እንደነበረው እንዴት ተሸክማችሁት እንደገባችሁ ከዛ በኋላ ያየሁን ነገር ንገረኝ ማለት ያው ቤትም በጣም እንቀራረባለን ሲቸገርም ጠራሎ ሲቸገርም ይጠረኛል እና አኪም ቤትም ብዙ አኪም ቤት ሄደናል ስንሄድ መፍትሄ አይገኝም ጥራሽም ወደዚህ ልንመጣ ስንል ድንገት ስለሚያንቀጠቅጥ ስለሚያልበው አኪም ቤት ድና ታይና አጥታ በዛው ዛንዳልን ተባብለን አኪም ቤተር አኪም ቤት ደን ስንድ ያው መርመራ ሁሉም ተደረገና ምንም የለህ መድማሱ ምንም ልናደርግልህ አንችልም ስለዚህ እንካችን መዳንት ከውጭ ግዛ ተብሎ የሆነ ወረቀት ተጻፈል ተጻፍ በቃ ውጋን እንደሆነ ተግዳሮት እንደሆነ ስለተረዳን ቀጥታ ወደዚህ መጣንና ተሳፍረን መጣን በዚህ መካከል ስጸለይ ይፈወሳል ማለት ይሻለዋል ትንሽ ሲቆይ ግን ይታመማል ይያል ቅዳሜ በጣም ጧት ማለት ነው የእግዚአብሔር ሰው ሳይመጣ በፊት በጣም ታመመ በሰላም መጥቶ እዚህ ከደረሰ በኋላ እየጸለይን ነበር ሁላችንም እየጸለይን ነበር ይታችንም ነበር ጭራሽም በቃ የትንሽ ምን ነው ስድበቦታ ስነጣ ኑ እዚህ ታስተኛላችሁ ብላ አነጠፈችልን በዚሁ መካከል
ጌታ ሆይ አልኩ ከዛ ምድር ይዤ መጥቼ እንዴት ነው ይዤ የምመለሰው ማን ደርስልኛል አለቀስኩ ከኔ ጋር ያሉ ሁሉ አለቀሱ ማለት እንዳለ ገና ልጆቹ ገና ናቸው ደግሞ አላቅም አከባቢው ለሱ ብዬ ነው መጣውና እንዴት ማን ደርስልኛል በሞትስ ሬሳው ጥዬ ነው የምሄደው ጌታ አታሳፍረኝ አልኩና ዘግርግ ተለጠደግፍ አለቀስኩ አለቀሱ ከኔ ጋር ሁሉም ጸሎቱን ትተው ወደ እኔ ዞሩ ከዛ አይ አለችቴ አሁን ልገለበስ ስላለ ነው አትጨነቅ አለችኝ ስትለኝ በአንድ ጎን አባቴን አውቃለሁ አምላኬን እንደምችል እንደሚያድን ግን በቃ እንደምሞት ከዛ አልናልና የእግዚአብሔር ሰው ስማጣ በቃ አስተላልፉለት ለሱ እሱ ይቅደም ተባለ ሲባል ገባን እንደገባው ወረረኝ ሲወረኝ አሃ በቃ ዛሬ ለካ ነገሩ ይገለበጣል አልኩ ክብር ለኢየሱስ ይሁን ምክንያቱም አማ ባላጠፋ በመርድክዮስ ላይ ዝም ብሎ ከመሬት ተነስቶ የሞት አዋጅ አወጀ ነገር ግን እግዚአብሔር በአንድ ለሊት ተገለበጠ እግዚአብሔር በአንድ ለሊት ገለበጠው የኛ ግን አንድ ለሊት አይደለም ገርማችሁ አንድ ሰዓት ሞልቶ የእግዚአብሔር ሰው እስከመጣረስ ለኔ ጭንቅ ነበር ከሱ ይልቅ ተኝቷል እሱ ተኝቷል ተኝቶ ጸጥ ብሏል በቃ ይሞታል በምን ይጀን እንደምገባ ይሄ ነው ጭንቀቴ እንጂ ምን ከዛ ጋባን ከእግዚአብሔር ሰው ጋር ለፊት ተታዩ እኔ ቆሜ ቀረው በማላቸው ማለት ይያዩ ምክንያቱም ድንጋጤ ማለ የእግዚአብሔር ነገር ማለ ከዛ በሽታ አይደለም ማለ እግዚአብሔር ሰው አሃ ለካ ከዛ ነው እንደ ጉዳው አልኩና ከዛ እንዲ ነው ይከለታ ቃል አዎ እንዲ ነው ከዛ ተነስ አለና ዘይቱን ቀብተው ጭራሽም እንዲ አለ ምገርማችሁ ተናግሯል ካሁን በኋላ ጋብ ለብሰ ያትድም እጅን ኢየሱስ ጣርገ ዘና በላለው ዘና በላልና ከዛኛ ጋቡን አስተን ጥግለጥልል አርገን ፌስታል ይጃለው በፌስታል ውስጥ አርገን ዘና ብለን ወጣን ጭራሽም እዚ ገብቶ አመስግኖ በድጋፍ የገባ ሰውዬ መጥቶ ሰዎችን ሰላም አለና ተንበረከከ ከዛ ይደወላል መጀመሪያ እሱ ጭንቅ ላይ በነበረበት ጊዜ ሚስቱ ደውላ ምን ብዬ ልናገር ሙምባይ ተናንቆኛል እንዴት ሬሳ ነው መጣልሽ ነው ምንም ሳላይ ከዛ ደወለች ትደውል እሱ ለካ እዚ እየጸለየ ነው ያመሰገነ ነው ዘና ብሏል ክብር ለኢየሱስ ይሁን የተጨነቃችሁ ዘና ብላችሁ ትገባላችሁ ጎርጋድ በቆፈሬ ላይ ዘና ትላላችሁ ሃሌሉያ የኛ ጌታ የክብር ጌታ ነው አሜን ያንቺ ጌታ የክብር ጌታ ነው አሜን ጎርጋድን ቆፈሮ እሱ እንዳለው እኔ በእልሜ አይቻለሁ ጎርጋድ በቆፈሩ ላይ ኢየሱስ ዘና አድርጎናል የእግዚአብሔር ሰው ጌታ ዘመኑን ይባርክ ሃሌሉያ ካዛ ለኔም ቅባት መጣልኝ እግዚአብሔር መልእክት የእግዚአብሔር ሰው መልእክት አመጣልኝ ተቀባው ደስ በሚል ዘና ብለን ኮራ ብለን ቁርሳችን በልተን ማራመድ የማይችል ሰውዬ ምገርማቹ ጋስታውስ ገብተን ስለማይወጣ ስለራበው ስለሚያቃጥል ቡና ማንገላ የምታፈላ የነች እግዚአብሔር ይባርካትና የነች ልጅ ጋስታ አምጣና እኔ በመቁርቁራ አፈላላለሁ አለች ማይንቀሳቀስ ሰው አቅም የሌለው ሰው እሺ ብዬ ገዝቼለት በመቆርቆራ በራሳ መቆርቆራ ገስታውስ ወሰርኩለት ይሄ ሁሉ ማድረግ ሰውዬ ዛሬ ይሄው ሙሽራ መስሎ በፊታችሁ ኢየሱስ ያከብራል ለጌታ ለኢየሱስ ክርስቶስ የማያቋርጥ ጩኸት እልልታ ጭብጨባ አንድ ላይ ይገባዋል ግሎሪ ኢየሱስ ይባረክ እስቲ ሁለት እጆቻችሁን ዘርጉ ወደነኚ ወንድሞቼና አቶቼ በጌታ በኢየሱስ ስም በሉ የእግዚአብሔርን እጅ አይታችኋልና ለዘላለም ምስክር ትሆናላችሁ ቅባት ወድቆባችኋል በኢየሱስ ስም አሜን ጌታ ይባረክ ወንድሜ እስቲ እዛ ካሜራ ላይ እያየህ የኦሮምኛ ቋንቋ ተናጋሪዎች አሉ እንዴ ባጭሩ ነገሩን እዛ ጋር ነገር ለጌታ ክብር ንገራቸው እስቲ
ورا جاينا لكان الله على جرتنيف نغاواك ايوسني فاتو ورا على جرتنيس ورا كيس جرتنيس وبلوتكو يسوس باها كمرا يو بلسنا باباسا ور هدا دادا جل جرتن ور غاد دودوا جل جرتن ور ركچا جرتن ور فرد ابدن ور يريد ابدن ور لفت بقتن ابدن كوتا يسوس دوبقوناتي كوتا يسوس دوارغل فيتي هللويا كوتا منا كن فينا توجرا كوتا ور بانك سسنتل فاتي ادورتن ابدن يبقونا ابدن يسوس بقونا لبوسني لاتا يسوس فونك سنيف بقونا لاتا ኦበለስ ኦበለቲ አባ አርሜ ይጆሌ ሙጆሊዮ ማምበግኒ ኮታ ገረ ኢየሱስ ኢየሱስ ሲፈይሳ ፈይን ኢየሱስ መለይ እንጅሩ ወሮሪከ ሰንቀበተኒ ወሪከ ሰንን ዳደተን ኮታ ወሪነ መፈይሱ ኢየሱስ ገሩ ፈይነና ማላታ ሃሌሉያ እስቲ አጨብጭቡላቸው ለኒኝ ወንድሞችና እህቶች ኢየሱስ ክርስቶስ የተባረከ ይሁን እያጨበጨባችሁ ለጌታ ክብር እያጨበጨባችሁ ሸኛቸው ተባረኩልኝ ወንድሞቼና እግዚአብሔር ይባርካችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።